ujah harka funeda wato tap da gepe to da kenya kun media kesan boku multimedia torban torbanin saganta gil cha furonne sini biya nu kan turban kana furode du fere saganta gingil cha buya ra furote kan sini biya ti jeranal ti cheke san kun katalen kesan hafta mulamut kande saganta kenya farata tan YouTube channel ke subscribe pigura ergan ke yo isi tolte riota ke sani rapsun dagatina hagat mura saganta ke nyat nuwalin turan avera ke yero hundati dawato to abda gepoto da ke nya saganta ke nya gin gil torban kana furo ne dubnerra gingil cha torbe kana furo de dubbe to tonin dar bintura namiche to gana masube ke emana qallu dak manaqallu ga fa daku namni gu tejir gorro duba obdi ke sana ma baye jir qallun gadin bane sagale nama to ko nagamu namni cufti sagale sa callise qallu e ga jir hammanni gola ke sa gadi bawti namiche cis dake nama giddu taya ta et ko hin turre halkansa mulunya chabulete begu bakka sagale nama hinjiratti dufunar kabe iji manasana ke sajiru hundum tunun namichicha ilale asgafa ilalu atigafa ilalu namni hundum tunun isa ilala jira sagale nama wanin jira nef wanta namchichi duddu bangallekise kun baye iji dofachu sin dandeñ namatti qabu sin dandeñ sagale dufichaa wan baye dagamef namichi wan jiru dabe duba of galagale eda sifi yokkati duban nun qabnu tumuraddu ko ajere du fusaati galakise wacha baaje tu jira media kana kes fintale yim baaje maraja juru baaje wacham baraju biya ala biya kesa media isan hafe hinjuru olola adda adda sabake nyaratti jarra ku da jaafadu dubatti debi ani maqa ummata kenya turesu maqa ummata kenya salpisu halkanif guya ummata kenya ratti ojjechajur daba siyasa ratti miti motuma biye gege sajur ratti miti daba oromo jiran abao yokan kafa ratti miti badade ratti miti bilcigna ratti miti maqa ummata kenya baqi hadde sajur umman kenya hojir rajir umman kenya wan harkan qabate wan beguf matasa gade qabate dalaga dalaga chajir baqi kenya media rawo chanjur media rawo chambaranjur worri media rawo chambaranjur mi'a angosana wan bekanif wan harkasaniti be'e wan bekanif wan atikabatte sana wan bekanif halkanif guya oromon oromumma satti akkaqampatu akkati namake san demne angahotake bektotake hayyotake abboti qabeñyake halkanif guya matake sagaddo furatti dalaga majir kanaf dufun sani baye dagam ummanni kenya ammona devi kenna finjuru samni kenya ammona sababi jarakana sabab sablemmi tiqe sanjuru hojin sani garu halkanif guya maqa motum mamiti maqa ummata kenya balle sajuru gefada adellum 16ኛ ክፍለ ዘመን ሴቶችን አህፃናትን አስቀርቶ ወንዶችን ብልት እየቆረጡ አንገት እየቆረጡ ነው ማለት ሴቶች ያለባል ህፃናቶች ያላባት ሲቀሩ እነሱን የሚያሳድግ ስርዓት ተብሎ ጉዲፈቻ ሞጋሳ ሚል መጣ። ምክንያቱም እነሱን ለማሳደግ ይሄን ነው አቃፊ ሚል ይሄን ጃራኩ ደጃፋ ከሳ ኡመኒ ኦሮሞ ኢጆሌት ቆራ አባ ሞርመራ ሙሬ ሜሻ ሳላቁ ነምቲሳኒ ራኩቴ አደትካ ወጫቱሬ ሀደ ወራራ አባ አጄሳቱሬ ኢጆሌ አባ ራ አጄሰ ከነምቦ ሞጋፈቻብ ጉዲፈቻ ጀዴ ኦፊት ፍሩደ ሰነቱ ሀረኑ ረካኡ በርባዱ ኢሰከነ ሀረኑ ትፊዱ በርባዱ ረኮን ጀረከና ሞቱማ ወጅምት ረኮን ጀረከና ወረብ የገገሳ ጅረኒ ወጅምት ረኮን ጀረከና ኦሮሞ ወጅ maqa oromo haddesu sena oromo turesu cilatti tidibu oketti dibu akkati enyumma ketti salpattu akk
akkuma kanaan dura abbootiin isaanii godhaa as ga'an oromummaan nama ajjeesuudha. Oromummaan ijoollee xiqqoorraa abbaa ajjeesanii guddifachaa ofitti qabachuudha. Har'a isa kana nutti fidaa jiru. Har'a oromoon isa kana biyya keenya irratti fidaa jiranii uummata keenya guddaa uummata gaafa ati bishaan gaafattu aannan sii kennu uummata keenya sabaaf sablammii walitti hammata guddifatee lafa kennee fi ijoollee itti heerumsiifatee ofitti qabatu akka jechuun saba guddaa kana maqaa xureessu. Kabajamaan keenya obbo Leencoo Lataa jara kanaan maal jedha? Oromoochi maxxanqaqe yaallabbin inyaa yaallanau 21ኛ ክፍለ ዘመን ውስጥ ነው እና ወደ 16ኛ ክፍለ ዘመን ሊመልሱ የሚፈልጉ ኃይሎች ይሄ አላማቸው እንዳይሳካ እኛ 21ኛው ክፍለ ዘመን ውስጥ ነው ያለነው ወደፊት ብናይ ይሻላል ምን ቀጥሎ ምን አይነት ነው ቻሌንጅ የሚጠብቀን ሚለውላ ቢናተኩር ይሻላል ገለቶማ ኦቦሌን ጮለታ ጀርኩን ጃራ ኩደጃ አፋዱ ዱበትኑ ጌሱ በርባዱ ኑት ከንጅሩ ጃራ ድደሚ ተኮፋ ከይሳ ኡመን ከኛ ወንቲ ኦፌ ገቹ ቀብደን ነሞታ አከሲቲ ዴቢ ከኑን ሂምበርባችሱ ኑት ከንጅሩ ጃራ ድደሚ ተኮከይሳ ጃራ ድደሚ ለመፋ አከምቲን ሲመና እገረም በየከና ኢጆሌ ከኛፍ ማልፈካታ ከንጀዱ ፉንድረት ያዱ ቀነመሌ አከፈንጫንጋላ ዱዱ ወት ደብነ በከጀርኩን እትኑ ሀርክሱ በርባደን ኦቄ ሰነከይዘቲ በከጀርኩን እትኑ ሀርክሱ በርባደን መቀበል እሲ ሰነከይዘቲ ጀረከና ዴቢላኔ ኦፍ ዶኩብሱ ሂንቀምኑ ወረኮን ዱዱዋ ሀወጭቱ ኑት ገረፉ ለትሯት ዴሙቃምና ሰበብ ጀረከናስ ሰበብ ሰብለሚጡ ሂንቀምኑ ሰበብ ጀረከናስ ሰበብ ሰብለሚወጅን እንጅራኑ ከኑ ኩኑ ፈን ne ofitti hammachu qabna male sababi jara kana nuti sabab sablammi kami wajji walitti bu'uun qabu egereen biyya kana future in biyya kana ummata oromooti harra ummata oromoo harka waan galetu jira ummanni oromoo immoo waan of eeggachu qabu egeree gara boli akkamittiin simanna kan jedhu yaaduu qaba malee bakka jarattiin kun itti nu harkistu dhaquu hin qabu jiran fakkeenya guddaa tokko saree kana laala saree faranjiiti fakkaata bokkisaa bareedaasaa ispaaltii walakkaa deema koorneri ispaaltiin dhaabbanne walakkaa karaa deema sareen kun saree faranjii natti fakkaata saroonni naannoo isaatti marsanii wacaa jiran saree abashaati saree biyya keenya keessa jiraatudha saree karaa deemu kana karaarraa dhaabsisiisuu barbaadan gara saree 10 ta'anii itti marsanii itti wacaa jiru itti iyyaa jiru sareen kun garuu dhaabbatee deebiillaanneef dhaabbatee akkasaanitti wacan kanatti wacine jara kana wajjin dhaabbatee atakaroo tokko keessan gala karaadhuma isaa deemaa ture bookkisaa karaadhuma isaa deemaa ture biddiiqaa kanaaf dhaabbannee saree wacuuf deebii kennuun qabnu jaarraa 21ffaa jirru kana keessa jaarraa 23-34 fuula keenya dura jiru kana akkamittiin simachuu qabna kan jedhu yaaduu qabna malee bakka seen itti nu harkistu kana dhaquun qabnu. በሌላው የሌላ ወርስት ኬጅ ደግሞ የተመለከተከ እንደሆነ የኦሮሞማ መንገስ ነው። የኦሮሞማ መንገስ ለኢትዮጵያ በሶማሌ ከመወረረ እንደስ አይደለም። አዲስ ካልቸር በጥላቻ ላይ የተመረዘ ካልቸር እኛ የምንፈልገው እንደ ሞጋሳ ዘመን እኛ የምንፈልገው የኛን ሃይማኖት የኛን ቋንቋ የኛን እንትን ካልተቀበላችሁ እኮ ያሉ ነው ያመስተ ያለው አሁን ብዙ ቦታ ላይ የደቡብ ውስጥ አከከነ ወጪ ተዘረን ዋን ስርከገይ ዋን በከኒፍ ዋን አርከከ ከሰገለ ቢያከነ አከምተከቲ በረችቴ ሰባብ ሰብለሚ ቢያከኝ ከሰጅሩ ሰደተም ሰደት ቢፈወል ፈካታዳን ኦቶ ከሚዩ ገድን ተይን ኦልዩን ተይን ወልቅጥማን ኦሮሞን አከጅራጭስ ዋን በኩፍ ሶዳ ጉዳ ቀፍ ኦሮሞን ለማ አፋን ሳሳ ዱበቱ ረቆን ቀፍ ሚሊየኒ ጃታማ ኦልቱ አፋን ኦሮሞ ዱበተ ኬንያ ከሰ አፋን ኦሮሞ ዱበት ኡጋንዳ ከሰ አፋን ኦሮሞ ዱበት ታንዛኒያ ከሰ አፋን ኦሮሞ ዱበት ቢዮተ አዱኛ ባየ ከሰ ሰባ አፋን ኦሮሞ ዱበቱ ቀም ረኮ አፋን ኦሮሞ ነመ ዱዱበቱ ቀም ድርቀማን ነመ አዳ ከኛ ኖፍሮዱ ጀሩስ ድርቅሲ ሰምበኩ ኦሮሞን ካንሳኒ ፈረን ነመለ ካን ከኛ ድርቅሲ ምንምበን አማንቲ ከኛ ፍሮዳ ጀነንምበን ኦሮሞማ መንገስ በጣም ያስፈራል ጀት ወይራ ሱማሌ ኦል
ኦሮሞን ቢየት ይጋፈ ቡልቹ ራቆ ጉዳን ድረገው ወርኩን ወረ ኦላን ቱማመለ ወልቅቱማን በርባን ወልቅቱማን ኢሳኒ ገዳን ቱማን ሰበቢንሳ ወሙሪ ኢሳኒ ጉቱ ሰባ ኦል ኦልፈከሳ ዳደጃስ ጋን ዋንቴፍ ኦሮሞን ጋፈ ወልቅቱማ ቢየት ይከሰት ፍድ ወልቅቱማን ዳሊ ቢንቶ ሰበ ጉዳ ጥቄሱ በርባን አዳ ሰበ ጉዳ ካነ ከሰ ጅራቴ ሰበ ጉዳ ኢትዮጵያ ከሰ ምቲ አፍሪካ ከሰ ተሰደፋቴ ካነ ጥቄሱ በርባን ማሊፍ ዋን ስርከገ ኤቤኩ ዋን አጥቅ አብዱ ቤኩ ፓወሪ ከቤኩ ጃለል አቲ ሰባብ ሰብ ለሚፍ አብዱ ቤኩ ኦሮሞን ጉያተኩ አመንቲ ኮን አፍሮዳ ጀሬ ሰበ ከመን ድርቅሲ ሰምቤኩ ኦሮሞን አፋንኮ አፍሮዳ ጀሬ ሰበ ከመን ድርቅሲ ሰምቤኩ ይየ ሰሚት ነማ አፋንሳ ዱበቱ እንደምን ኦሮሞን ሶረስ አፋንሳቲፍ ሶረስ አዳሳቲፍ ኩኑም ፈቴ አስገ ኮታ አዳ ኮና ከበጃ ጀሬ ኦሮሞን ነማ ድርቀምቤኩ ኦፊሳኒቲ ገዳምቱ ማርዋለ ተደጋሙ ሰበ ጉዳ ከነ ጥቄ ሱበርባድ ወረከሲት ይብደብ ከነንን በርባች ሱኑ እንጀ ሃዩ ኦሮሞ ደሩ ከመተከሳ ያደን አከሲን በርተኒ ማለከሳኑፍ ያደን ሐረ ሞቱም ማረተመት ከምቦባጅረን ሞቱም ማመት ከንጥቄ ሳጅረን መቃዳ ባዳ አንጅረን ጃራድ ደምይተኮስ ድዱበት ደብኒ ኦሮሞ ጥቄስ ሐረስ ኦሮሞን ቢየት ይወገገሰ ወይረ ሱማሌ ገድ ከንንታነቱ ንትዱፉፍ ደማ ኡመተቸቱ ኡመተ ጉዳዋን ተፍ ወለንጀ ከነዚ እንደዚህ አይነት አስተሳሰብ ካላቸው ጋር ውይይት ውስጥ ጭቅጭቅ ውስጥ መግባት አያስፈልግ ለኦሮሞ ነው መልእክት ያለ ይሄን እንዳትበሳጩ ማልስም አትስጡ ባይነኝ አቦለን ጮለታ ጀሮታ አከሲው ጅን መሪከስስ ገሉን አተከሮ ቀበቹን ንምበርባችሁ ዋን ከነስ ጠገኘ አሩን ቀብኑ ሰምኒ ጉዳን ሰምኒ ኦሮሞ ጀርኩን ኦቄ ከስት ገኑ አርኪሱ በርባዱ ጀርኩን በከሳንጅሬ ጠከት ገዱፍቴ ኢሳኒ ወጅን ፈተፈቱ በርባዱ ዋን ተኤቪ ኑዲ እግሪከኝ ሰፉለ ድራ ኢላለ ሰበ ጉዳ ተኡከኝ ኢላለ ሰበ ሐመታ ተኡከኝ ኢላለ ሰበ እኙማ ሳትቦኑ ሰበ እገሬ ቢያከና ተኡከኝ ኢላለ ገረፉን ድራት ዴሙ ቀምነ ማለ ወራ አከስታሩን ቀምነረን ማሊቪ ውፈረቲ ፉኛኒን ቀበተን ጀርፍን ጣለይን ኩን ሰፉን ቤት አንን ቤት ኡመተ ጉዳ ጥቄሱ በርባዲ ኡመተ ጉዳ መቃጥሮይሱ በርባዲ ኡመተ ጉዳ አከነው ፍት ቃምፈቱ ጎቹ በርባዲ ኑቶ ይፈጠር በርካታ አዋቂዎች ያሉት ነው ኢትዮጵያን ከምንም የበለጠ ከነዮዲት ግራኝ ቱርክ ነው በነገራችን ላይ ግራኝ ጦርነት የቱርክ ጦርነት ነው ያዷ ጦርነት ሁለተኛ የጣሊያን ጦርነት ይወረራ ጊዜም ቢሆን የሶማሌ እነኚህ ሁሉ ተደምረው ካስከተሉት ጥፋት የበዛ የጋላ ወረራ ነው ኢትዮጵያን የጎዳት ብለው ነው ፈረንጆቹ የሚጽፉት ሐሳጀረ ከናፊ ጎርሳ ሀዩ ከኛ ሞደገፈና እንግዲህ ዛሬ እኛን ጋላ ያለ ሌሎችን ደሞ ነገ ጉዴላ ይላል ሌሎችን ደሞ ሻንቅላ ይላል ለማሸማቀቅ ነው ገለተው ማቦለን ጮለታ አከቲ እኙማ ከት ቃምፈቱ ሲጎቹ ዳፊ ወሪ ሐረ ኦሮሞዳን መቃ ከናን ዋመን ጎሪሞ ሰበብራ ሻንቀላጀች ጉሬላጀቹ መቃ አደዳ ሞካዙፍ ዱዱ በትን ዴቢ አኒ ከናፍ ኑቲ ወንተ ከነቲ አሬ ኑቲ ወንተ ከነቲ ሙፈነ ሰበከሚ ወጂ ወልቲ ፑን ቀምኑ ኑቲ ሰበ ጉዳዳ ሰበ አዳ ቀቡ ሰበ ሰፉ ቀቡ ጀቸጀሮታ ከነቲ ቀበምነ ጀቸጀሮታ ከነቲ ተካለምነ ጀቸጀሮካ ከነቲ አሬ ሰበከሚ ወጂ ወልቲ ፑን ቀምኑ ሰበከሚ ወጂን ራኮ ቀባቹን ቀምኑ ወሪ ከሻለቦተ መነደላን ቀምነ ከሰት ጉደት ዋንታት ጀሮታ አከሲ አተከሮጅን ቀባጁን ሰበብ የሮታ ከና ሰበብራ መቃጥሮይሱን ሰበብራ ካሱን ኑራ እኔገሙ ኑቲ ኡመተ ጉዳ አከ ጉድነ ሳቲቲ እኙማ ሳቲ ቦኒ ቢየቲ ጃራድ ደሚ ለመሰዲት ጨሰሱፍ ደሙቲ ያዱ ቀምና ነው እንጀ ኡፋዳ ቦለጮ ቆሻሻ ያሉ ሚናገሩት በሶሻል ሚዲያ ላይም መስፍን አይተከውነ አብዛኞቹ እንደው የገጠርና የከተማ ብለነኛ እዚ ገጠርን ለማንቋሰስ አይደለም ግን አብዛኛው የአዲስ አበባ ስነ ልቦና ይሌላቸው የነሱ ታሪክ ምን እንደሆነ ይዘነጉ አሁን ጊዜ አምጥቷቸው ወይ ጫማ ቀይረው ወይ ቤት ቀይረው ሊሆን ይችላል ዛሬ ድንገት መጥተው የአዲስ አበባን ህዝብ ቆሻሻ እንደዚህ አይነት ቦታ አሁን አይተን እንደሆነ መድረኩ ላይ
ሶስት ነው ያሉት፣ አዳነች አበቤ፣ አንድ ሞገስ የሚባል የደቡብ ሰው እና ዣንጥራር ነው ያሉት። ሶስቱም የአዲስ አበባ ስነ ልቦና የላቸውም። ወሬ ሀረዱ ፌ መጋላ ፍንፍኔ ቡልቻ ጅሩ ስለ ልቦና ፍንፍኔ እንቀበድኑ እንጀረ እንዲኩ ባድያ ራዱፈዲ እንድትኮ ናኖ ኪባር ራዱፈ አዳዳነጨ ፌፊ ኦሮሚያ ራዱፍቴ እንድትኮ ሞዶ ብራ ራዱፈ ከናፍ ዋይ ብየከናም ቤከኒ ዋይ ብየከና ከምቤኩ ንዱዋዳ ስለ ንቦና መጋላ ፍንፍኔ ከንቀቡ ንዱዋዳ ንዱዋቱ ዋይ ብየከና ሙርቴሱ ደንዳ ንዱዋቱ እጆሌ መጋላቲ ንዱዋቱ ዋንጋሪ ኬሰቱሬ ወርኩኔ ሳከዱፈዲ ዩም ቤከኒ በስድብና በኋላ ቀር አስተሳሰብ እንደገና እዛ ውስጥ እንዳንገባ ተጠንቅቀን ወደፊት አይተን ለኢትዮጵያ አሁን ላለው ሁኔታ የሚመጥን ዲሞክራሲያዊ ስርዓት መገንባት ላይ ከሌሎች ከሚፈልጉት ብሔሮች ጋር አብረን ሰርተን አዲስ ኢትዮጵያ አንድነት በእኩልነት ላይ ተመሰረተ ኢትዮጵያ አንድነት ዲሞክራሲያዊ የሆነ ኢትዮጵያ አንድነት መመስረቱ ላይ ብናተኩር ይሻላል ባይ ነኝ። ከነገራገሩ ማንከኝ አባ አዳቤኩ ወርድ ጉደን አከከነት ያና አባንከኝ እኒ አዳቀቡ አከስኑ በርሲስ ሐዩንከኝ እኒ ሰፉቀቡ አከስትኑ በርሲስ ሰምኒ ጉዳን አከስትስ በርሲስ አረበከ ሳባነ አረበጥፍነ እግሬ ኢትዮጵያ ኢትዮጵያ እሴ ሰብደኔ ሳሰነ ኢጃሩ ረቲ ጥየፈቹ ቀምነመለ ኑቲ አከጀረከና አረበከ ሰገሉን ቀምነ ኢሳንገሩ አከከነት ጆሌ ሳኒ በርሲስ አከከነት ጆሌ ሳኒ ቀረቱ ጅቢንሰ ኢጆሌ በርሲስ ከሸለቡማ ኢጆሌ በርሲስ አረበ ታነ ኢጆሌ በርሲስ ኑቲጋ ወርሰፉ ቀብኑ ኦሮሞ ተውቆ ተምቦል ሰባ አዳቤ ሰባሰፉ ቤ አዩንከ ነገዲቤ ዋንንታነ ንጉርሱ አዩንከ ነገዲቤ ዋንብየዲጉ ንጉርሱ አዩንከ ነገዲቤ ሰባ ብራከት ቄስኑ ንበርሲስ አዩንከ ነገዲቤ እግሬ ንበርሲስ ፊውቸሪ ንበርሲስ አረበጀራት አሩ ደደበ ቢትቦለን ጾለታ አረበጀራት አሩ ደደበ ቢት ኦሮሞን ሰባበላ ዋንታነ ፈገስትነ ያን እግሬ ሰባከና ዋንታነ ፊውቸሪ ቢየከና ያን የኦሮሞማ ኢንተሌክቹዋልስ የጻፉት ላይ ክሊርሊ ይሄ ነው አጀንዳችን። ትልቁን ኦሮሚያን በገዳ ገዳ አይባልም ጋሽ ገዳ ይባላል። ገዳ ለስለስ አርጉትና ገዳ በሉ። ገዳ ማለት ገዳ ነው። ገዳ ደግሞ ሌላ ትርጉም ነው የሚሰጠው። ተማሩችን አድርገን ኢትዮጵያ ሙሉ ለሙሉ ማማስተንተን ማድረግ አለብን። አንቋችንን መቀበል አለባቸው የሚልኩ አቤት ውሸት አቤት ውሸት ከትልቅ ሰው ላይ ውሸት ደግሞ እንዴት እንደሚያስጠላ። አሁን እርሶ በዚህ እድሜ ትንሽ ለቀሮት ዘመን ቆንጆ ነገር ልጆችን ማስተማር ሲገቡት ኦሮሞ ውስጥ የት ሀገር ላይ ነው የኔን ቋንቋ ተናገሩ የሚለው? ስንት ኦሮሞ ሀገር የተወለዱ ትግራይዋን፣ አማራ፣ ወላይታ፣ ከምባታ የግድ ኦሮምኛ ተማሩ ያለበት ቦታ እኮ የለም። ለምን ቋንቋችንን የምናገርልን ሰው እጥረት የለብንም? ኦሮምኛ እኮ ኢትዮጵያ ብቻ ውስጥ አይደለም የሚወራው። ኬንያ እዚህ ጎረቤት ይወራል፣ ታንዛኒያ ይወራል፣ ኡጋንዳ ይወራል፣ ሩዋንዳ ውስጥ ይወራል። ብዙ ቦታ የኦሮምኛን ቋንቋ የሚያወሩት አሉ። እጥረት የለብንም። ምን ያደርግልና? አሁን እርሶ የኦሮምኛን ቋንቋ አወሩ አላወሩ ለእኛ የሚጠቀመለን ነገር እኮ የለም። እርሶ ግን ይጠቀማሉ። የትኛው ላይ ነው የኦሮሞ ህዝብ የኔን ቋንቋ በግድ ተማሩ ያለ? የትኛው ላይ ነው የኦሮሞ ህዝብ የኔን ሃይማኖት በግድ ውሰዱ ያለ? እርሶ በዚህ እድሜ እንደዚህ አይነት ውሸት ልጆችን ሲያስተምሩ እግዚአብሔርን እንኳን አይፈሩም። ቅርብ ጊዜ ነው እንግዲህ ወደ ገነት እንኳን አይመስለኝም የሚሄዱበትን ቦታ የሚሄዱ ምን አለበት መጥፎ ጠባሳን አስቀምጦ የሚሄዱት። በዚህ እድሜ ሁለት ጸጉር ተሸክሞ ብዙ መጽሐፎችን ከኋላ ደርድሮ የተቀመጡት እርሶ እናከብሮለታለን። እኛ ክብር እናቃለን። በሰፉ ነው ያደግነው። ሰፉ የሚባል አለ ኦሮሞ ውስጥ ባህል አለን። ትልቅ ሰው እናከብራለን፣ ህዝብን እናከብራለን። ለአንድ ሰው ብለን ህዝብን ደሞ አንጣለው። ግን ኦሮሞ የኔን ቋንቋ ተናገሩበት ብሎ ህዝቡን ያስገደደበት ቦታ ላይ የለም። ይዋሻሉ። ትልቅ ሰው ሆነ ሲዋሹ ደግሞ በጣም ነው የሚያስጠላቦት። ኦሮሞ አሁን እየተናገረ በሚዲያ ወጥቶ ለምን እንደዚህ ያሉ የሚሉት ሰው የለም። እኔ ስራ ስላልጀመርኩ ነው። ስራ ስጀምርም አላወራም። ስራ እየሰራ ነው የኛ እያለማ ነው። ከተማውን እያለማ ነው። አገሪቱን እያስተዳደረ ስለሆነ መጥቶ ለእርሶ መልስ የሚሰጥ የለም። እኔ ስራ ራሱ እስኪጀምር ነው አሁን ትንሽ እያወራሁት ያለው እንጂ ከተወሰነ ጊዜ በኋላ አላወራም። እኔ ራሴ ለምን ቢዚ ይሆናል። የኦሮሞ ህዝብ የራሱን ቋንቋ የሚያወራለት ህዝብ አቶ አይደለም። አረጋ ከበደ ጋሽ ቀንዳውጣ ዛሬ መግለጫ አውጥተዋል እና ከረባቱን ወደንለታል። ጋሽ ቀንዳውጣ መቼ መከራውን አሳዩት ይሄንን ሰውዬ በእውነት እና ከአረጋ ከበደ ጋር ነው። አረጋ ከበደ ማን ነው?
ቡችላ እንዳውጣ አድጋ አድጋ ቡንችላ ቡችላ ሆነች ወይ እንዳትሉኝ እንጂ ቡችላ ዝናሽ ታያቸው እንኳን ቦምብ ፍርድ ብርድ ልትከላከልለት አትችልም። የፖለቲካ ድንክናት አዳነች አበቤ በእውነት ነው መነግርህ ሶስት ቀን ዘብዝፈህ በመውረድ መውረድ አታስተካክለውም ተረከዟል። ከዛ ድህነት ወጣ እያንዳንዱ ፍንካች እያንዳንዱ ስንጣቂ ሽልንግ ከሚደብቅ እግር ወጣ ነው። አሁን በእነዚህ ሰዎች ላይ እሷ የ5000 የ6000 ዶላር ስካርፓ አድርጋ ኢቨማናጎራ ቪዲዮ ከሲጠበጭ ሱቆ ከሸለቡማ ጀረከና ከሲናገርተኒ ዱቢ ጀረተ ዴባጀረን ዱቢ ሲያሳ ምት ዱቢ ሲያሳ ሞቱማን ራኮከነኑ ራንጌ ወጀረ ሞቱማ ዋመኒ ሞቱማ አራጋፈቹ ነዶ ገሩ ኢሳን ፐርሰናሊ ጅሬኛ ነማከ ሰገለን። ይሄ ፖለቲካ አይደለም የጥላቻ ፖለቲካ የምንለው ይሄንን ነው። ከወያኔ ጋር ስንታገል ነበር ለሶስት አመት ነው ሚዲያ ላይ ነበርኩ በወያኔ ዘመን። የሰውን ስም እየጠራ የሰደምንበት ቦታ ላይ አይደለም የሰውን ማንነት የምንሰደብበት ቦታ ላይ አልነበር። ለምን ትምርታ አትማሩን ጆዋርን ጠይቁት እስቲ አስተምሩኝ በሉ እስቲ አንዳንድ ጊዜ እንዴት ሚዲያ ላይ መስራት እንደሚገባችሁ ተማሩ እስቲ ከኦሮሞ አክቲቪስቶች። የኦሮሞ አክቲቪስቶች በወያኔ ዘመን ይሄን ሚዲያ ተከፍቶ ኦኤምን ተከፍቶ ከተለያየ ቦታ ሚዲያ ላይ ሲያወሩ የሰው ፐርሰናሊቲ ውስጥ ገብቶ አውርቷል። ስለ 5000 ስከርት ስለ ተረከዝ ስለ ውሻ ስለ ቀንዳውጣ ስለ ኤኮ የተሸነፈ ፖለቲካ ነው አለ ቡድን ጮለታ አዳምጡ። ስድብ ውስጥ የገባ ቡድን ፖለቲካ ተሸንፏል ማለት ነው። ፖለቲካው ከሽፏል ማለት ነው። ስለ ከሸፈ ወደ ሲድብ ገብቷል። መሳደብ ደግሞ ፖለቲካ አይደለም በኔ እይታ። ባየገለተማ ቦለንጮለታ ስድብ ውስጥ የገባ ፖለቲካ የተሸነፈ ፖለቲካ ነው። በፖለቲካ ስትሸነፍ የምታረገውን ነገር ስታጣ ስድብ ውስጥ ነው የምትገባው። የሰውን ፐርሰናሊቲ ተነካል። ስለ ሰው ልብስ ታወራለ፣ ስለ ተረከዝ ታወራለ፣ ስለ ፓንት ታወራለ፣ ስለ ኮፊያ ታወራለ፣ ስለ መኪና ታወራለ። ለምን ተሸነፈ አላ? ስለ ተሸነፍከ አሁን ስድብ ውስጥ ገባ። ስድብ ደግሞ ፖለቲካ አይደለም አለ ቦለንጮለታ። እንደዚህ አይነት አባት ነው ያለንኛ ስድብ ውስጥ እንዳትገቡ ብሎ ሲያስተምሩን ነበር። ወያኔ ዘመን ላይ የሰውን ስም እየጠራን የብሔረሰብን ስም እየጠራን ስድብ ውስጥ ገብተንና ለዛ ነው ዛሬ የኦሮሞ ህዝብ ከትግራይ ጋር የሚኖር። ለምን ስድብ ውስጥ ገብቶ አልነበረም? ብሔረሰብን ነክቷል፣ የሰውን ፐርሰናሊቲ ነክቷል፣ ባለስልጣናትን ስም እየጠራ አልተሳደበም። ይህንም መንግስት ሲቃወም ነበር። ውጭ ሀገር ቁጭ ብዬ ብዙ ነገር እያወራው ነበር፣ ግን ፐርሰናል ላይፋቸው ውስጥ ገብቼ አንድ ቀን አውርቼ አላቅም። ባወራ ኑሮ ዛሬ ሀገር ቤት ውስጥ ቁጭ ብዬ አይደለም ማወራው። የተሸነፈ ፖለቲካ ግን ስድብ ውስጥ ይገባል። ስድብ ደግሞ ፖለቲካ አይደለም። እንደዚህ እድሜ ሙሉ ስትሳደብ ትቀመጣለህ እንጂ ያንተ ስድብ ለነሱ ሰውነት እየሆነ ለነሱ ጥንካሬ እየሆነ ወደፊት ይሄዳሉ እንጂ ወደኋላ አይመለሱ። የጠቅላይ ሚኒስቴሩን ባለቤት ሳይቀር፣ የከተማውን ከንቲባ ሳይቀር፣ የአማራ ክልላዊ መንግስት ፕሬዝዳንት ሳይቀር ስም እየጠራ የምትሳደበው ስለተሸነፍክ ነው። ሽንፈትን ተቀበለ ሀብታሙ ወያለው፣ ተሸንፋል። ለዛ ነው ስድብ ውስጥ የገባችሁ፣ ለዛ ነው ህዝብን የምትሳደቡት፣ ለዛ ነው የሰውን ስም እየጠራችሁ የምትሳደቡት። ተሸንፋችኋል። አዲስ አበባ ውስጥ እንደዚህ አዳነች አበቤ ነች። አሁን አዲስ አበባ ህዝብ ጽናት የለውም። ከአርሲ ቅልጥ ካለ ባላግርት ኖራ እንትን ያለች እሷ ነች የአዲስ አበባን ህዝብ ጽናት የምታስተምረው። ወንድሜ ስለ ኢትዮጵያ ፖለቲካ ምንም አታውቅም ማለት ነው። ፖለቲካውም አይደለም ኢትዮጵያን አታውቅም። አዳነች አበቤ ነች እንደ ከዛ ቅልጥ ካለ አርሲ ገጠር ውስጥ መጣ አዲስ አበባን ህዝብ ስለ ጽዳት የምታስተምር አልክ እኮ። አርሲ የሚባለውን ምንነትም አታውቅም። አርሲ ምንነትን ብትማር ይሻለ ነበር። የአርሲ ህዝብ ምን አይነት ህዝብ እንደሆነ መጀመሪያ ማወቅ ነበረብህ። የከተማ ከንቲባን ስም ለማጥፋት ብለህ የአርሲን ህዝብ ነካ። ህዝብ እኮ መነካት አልነበረበት። ችግርህ ከክብርት አዳነች አበቤ ጋር ከሆነ ከሳቸው ጋር መጨረስ ነበረብህ እኮ። ሄደ እኮ የአርሲን ህዝብ ነካ። የአርሲን ህዝብ ስትነካ እነ ቀነኒሳ በቀለ ለምን አታስታውስም ነበር? ከአርሲ እኮ ነው የመጡት። የኢትዮጵያን ባንዲራ በዓለም ላይ ያውለበለቡ፣ ኢትዮጵያን ያሳወቋል በ5000 በ10000 ኃይለ ገብረ ስላሴ ከየት ነው የመጣው? ዛሬ ለስንት ወጣቶች እንጀራ የከፈተው በዓለም ላይ የኢትዮጵያን ህዝብ ያስጠራው ኃይለ ገብረ ስላሴም ከአርሲ እኮ ነው። ደራርቱ ቱሉን ለምን ረሳት? የመጀመሪያው የአፍሪካ ሴት እኮ ነች። ሜዳሊያ ያጠለቀችው ኢትዮጵያን ያስታወቀች እኮ እሷም ከዛው ቅልጥ ካለ አርሲ ውስጥ ነው የመጣችው። ጽዳት ብቻ እኮ አይደለም የኢትዮጵያ ማንነትን በዓለም ላይ ያስታወቁ
የዲባባን ቤተሰብ ጥሩነሽ ዲባባን እንዴት ረሳል? እጅጋየሁ ዲባባን እንዴት ረሳል? ገንዘቤ ዲባባን እንዴት ረሳል? ቀልጥ ካለ አርሲ ውስጥ እኮ ነው የወጡት። ኢትዮጵያን በአለም ላይ ያታወቋት ስለ ሽንት ቤት ብቻ ነው አንተ የምታወራው? ፊልድ ማርሻል ብርሃኑ ጁላ የመጀመሪያው ፊልድ ማርሻል በኢትዮጵያ ቀልጥ ካለ አርሲ ውስጥ እኮ ነው የወጡት እሳቸው። እንዴት ረሳ? ጀዋር መሐመድ ወጣቱ ወያኔ ቂጥን ስገርፍ የነበረበት የኦሮሚያ ሚዲያን ከጓደኞቹ ጋር ከፍቶ ያንን ያንተን ቂጥ ስመታ የነበረውን የገለበጠው እኮ ጀዋር ከዛ ቅልጥ ካለ አርሲ ውስጥ እኮ ነው የመጣው። እነ ሲፈን ሐሰን ዛሬ በአለም ላይ የታወቁት ከዛ ቅልጥ ካለ አርሲ ውስጥ እኮ ነው የወጡት። የኦሮሞ ህዝብ ጀግኖች የሆኑት እነ ዋቆ ጉቱ እነ ሁሴን ቡኔ ከየት ነው የመጡት? ቅልጥ ካለ አርሲ ውስጥ እኮ ነው የመጡት። የመጀመሪያው ጀነራል መንግስትን ከርቶ ወደ ኦነግ ሰራዊት የተቀላቀለ ጀነራል ከማልጋቸውም እኮ ከዛ ነው የወጡ። ቅልጥ ካለ አርሲ ውስጥ እኮ ነው። አሜሪካን ሀገር ውስጥ ተምሮ ፒኤችዲውን ጨርሶ ወደ ኢትዮጵያ ገብቶ አርሲ ነገሌ ሆስፒታል ከትላንትና ወዳ ነው ስንት ዶክተሮቹን የመረቀ ለስንት ደሃ ህዝብ አባት የሆነው ዶክተር ጉደታ ቅልጥ ካለ አርሲ ውስጥ እኮ ነው የወጡት። ለምን ረሳቸው? አሉ እኮ ብዙ፣ ስማቸውን መጥራት እንችላለን። እነ ጀነራል አብዱረማን እነ ፋጡማ ሮባ አሉ፣ ብዙ አሉ። የአርሲ ጀግኖች። አርሲ ማለት ኦሮሞ ነው፣ ኦሮሞ ማለት አርሲ ነው። አርሲ ማለት የኛ ልብ ነው የምንተነፍስበት። ኢትዮጵያን ኢትዮጵያ ያሰኛል። ስንት ጀግኖች አሉ፣ ስንት ዶክተሮች አሉ፣ ስንት ጀነራሎች አሉ፣ ስንት የዚህን ህዝብ ስም ያስጠሯል አሉ፣ ብዙዎች አሉ። ስለ አርሲ ስትናገረ መጀመሪያ ስለ አርሲ ማወቅ ነበረበት። ስንት የተከበሩ ጀግኖች የወጡባት ምድር፣ የኢትዮጵያን ህዝብ ስንዴ የምታበላው ገብስ የምታበላው የምድር ገነት የሆነች አርሲ ትንቃለ እንደ አንተ ኢትዮጵያን ስለማታቃት ነው፣ ገና ታብዳለ። አርሲ ልባችን ነው። ወራ ኑ ገብሮምሱ በርባደኒፍ ወራ ሀርከኑ ከንሲሰኒቶ ዮ በርባደን ኑ ያችሰኒ ጋፋ በርባደን አገቡ ኑ ብልቸኒ አባ በርባደን ሙደኒ አባ በርባደን አንጎራ ቡሰኒ ብልሱማ ፊ ብርበንማ ብያ ሰርቡ በርባደኒፍ ብሉ ሂንቀብኑ ገለተውማ ከንቲባ መጋላ ፍንፍኔ አዴ አዳነች አቤቤ ወረ የሮበር ባደን ንሙደኒ የሮበር ባደን አንጎራ ንንቡሰኒ የሮበር ባደን ኛተ ኑትከነኒ የሮበር ባደን ንደወተኒ አከበር ባደን ንአረብሰኒ ንጥቄሰኒ ንቡልሹ በርባደን ፍንቡሉ ብልመዱማ ብያ ጀረከነት ደበርስኔ ላኑ ኑቲ ብየኬኛ ሰበኬኛ ሰባዎጅ ወልቅጡማን አከቡሉ በርባና ወርኩን አበደን ንቡል ጁፍስ እንደ ማንጀረን ከዛ ቀልጥ ካለው ጁፍስ እንግዲህ እኛ የኛ ድርሻ አሁንም ነገም ተነጎዳም መጮ ነው። ዛሬም ነገም ከነገውዳ ምንጮአለን። የኛ ድርሻ መጮ ነው። ሆጅቹ እንደንዳንካ ሆጂን ሳኒ ኢዩዱዋል ሆጂን ሳኒ ጉረቀበተኒ ነመጉረዶቹ ድዋል እስንያ እናንተ ጩ ሚሰራው ደሞ ይሰራል። የናንተን ጩት ሰንቶ ግን ወዳ ላይ የሚመለስ የለም። አገር ለማፍረስ የተከፈለላችሁ ስለሆነ ያቺ ክፍያ እንዳትቋረጥ መጫው አለባችሁ። የናንተ ስራ ሄደው እኛ እስከ እናንተ ጋር መጫው አለብን። የኦሮሞስ በከናንተ ጋር መጫው አለብን። የኦሮሞስ በከናንተ ጋር መንጫጫት አለብን። ብዙ የሚሰራ ነገር አለ። አገር የተለማ ነው፣ የተሰራ ነው። ሲሰራ ደሞ ስህተት አይኖርም። አይደለም የሚሰራ ሰው ሊሳሳት ይችላል። ያንን ስህተት ግን የምታረመው በመጫው አይደለም፣ በመመካከር ብቻ ነው። አንተ ጩ ስራ ደሞ ይሰራል። አድድ በዳ ከሰቱ አቆመት ኦሮሞት ኑፍ ሂካ አዳቀበ ይሮንኩ ዮሮ ኦሮሞን ብየገግሱት ብየቱን ሂንዲ ገምቴ ለኔ በረዴረዳፍ ከን ዱበቻ ቱራን ከን በሬሳ ቱራን ከን ትንስርባ ቱራን ሰን ራዋችሁዳፍ አደሩም ማለን ወረ ከአንተውሳ ደገቹ ሂንቀብ ኦሮሞን ወልትቀቤ ብየ ይጃሬ ቡልቹ ደንዳ እሴና ሆጀቹን ድርቀመተኝ ገለቶማ ዋቀዮን እስናገር ጋር ኦሮሞን ብየ ኢጃሬ ቡልቹ ሂንደንዳ ወረከለሰ ኦሮሞን ብየ ገጌሱ እንደንደው ወረከለሰ ኦሮሞን ብየ ዲገ ጀደኒፊ ኑቲሞ ሆጅነት ተገርሲምና ኦሮሞን ብየ ኢጃሩ እንደንዳ ኦሮሞን ብየ ገጌሱ እንደንዳ ሴና ወጀኔ ደበራ ሴና ወጀቹንሞ ድርቀመቱን ረጅራ አከሰባት ድርቀመኑ ረጅራ አከዳባት እንጀን አከካፋውት እንጀን አከአባውት እንጀን አከበዳድናት እንጀን ኦሮሞቲ ድርቀመቱን ረጅራ ድርቀምኑ ትከነመ ጅራ ብየ ከነጨስሱ የሮብየ ደገስቱሞ የሮብየ ኢጃርቱሞ የሮብየ ፉቴ ደምቱ ዋንዱዱ በከ ወጮፊ ዳበቴ ደብልለትላቱ ደን ጋለዋታ ታናይደን ጋለዋታ ቤቱ ጋልዋታ ጋለቦሶነ ከሰ ፍራታ ይደመን ዋን አትቲፌተ ወንዱማባ ብረድስቲም ባቲ ዳኩም ባቲ ቢሻንም ባቲ ነማባቲ ቆድሮ ባቲ ብርድሊፕሲም ባቲ ወልቲሴንም ባቲ ኦሮሞ ነሮ አማት ጋለዋታ
አረበሳኔ ሲምባን ጀጁሳኔ ሲምባን ተቆብ የትዱፉስ ባኔ ቢየቲ ቄስሱን ድርቀመቱን ረጅራ ድርቀምንኩን አባቶክቲ ድዋራሚት አከ ኦሮሞቲ ድርቀመቱን ረጅራ ድርቀምንኩን ሐራኑር ከተኩ ፈጅራ ኦሮሞን ቢየገገሱን ደንደው ጀደንከና ቢየገገስኔ ተገርሲሱ ቀምና ኦሮሞ ቢየዲገ ጀደንከና ኢጃሬ በረጅኔ ኮሲራ ካምኔ በከቁልቁሉ ትገሽኔ በከዱከና ኢፈጎኔ ኢተገርሲስና ከነሙ ሆጂን እትሙልስና አብይና አመድን ወሰደው አብይ አመድ እዛ በሸሻ ምንድነው ምን መደብ ላይ አደገ ስነ ልቦናው በሙሉ ይሄ ከተማን እንትኔ ማለት ይሄ ከተማን የመፍራት በዛ ነው ያደገው ምሳሌ አብይ አመድን ወሰደው አይደል በሸሻ ነው ያደገው መደብ ላይ ስለአደገ ስነ ልቦናው ከተማ ይፈራል ጀለ ለዛ ነው ከተማውንም ያሳምረው ጠቅላይ ሚኒስትር በሻሻ ነው ያደጉት እኔ ደግሞ ኮበር የሚባል ገጠሩ ነው ከኛ ወደዛም ሌላ ከተማ የለም አንፍራም እኮ ከከተማ ልጆች በላይ ነው እኛ ከተማውን የለመር ነው ለዛ ነው ከተማውን ዱባይ ያስመሰለ ያለው ከተማን ስለሚፈራ ቆሻሻን ይፈራል ቆሻሻን እየጠረገ ነው ያጀረከና አመ በሻሻ ጥቁሳትም ሙሚት ሚኒስትር አጥቁምትም በሻሻ የሚባል መደብ ላይ ስለአደገ ባዲያ ኦሮሚያ ሰነከ ሰትዋን ጉደቴ ስለልቦና አንሳ መጋላ ሶዳታ እ አቤት ሶዳታ ዱየ በጣም ፈርቶኩ ጠቅላይ ሚኒስትሩ ከተማ ይፈራሉ እንገደሞ ማልጀቻቱር የሮጅ ጅረም ዱፌ ጋራ በያት ገለኖ ማልጀቻቱር ገፈዳ ባለፈው ምን ስትል ነበር ዛሬ እኮ ጠቅላይ ሚኒስትሩ ያደጉበት እዛ በሻሻ መደብ ላይ ስለሆነ ለልቦናቾ ከተማ ይፈራል ባለፈው ምን ስትል ነበር ራስን አዳመጥ መሳይ መኮንን ለጠቅላይ ሚኒስትር አብይ አህመድ ልቅ አክብሮ ትልቅ ፍቅር አለኝ በባህሪ በሙያ በሁሉ መስክ የተሟላ ብዙ የምትማርበት በእውቀትም በባህሪም ብዙ የምትማርበት ሰው ነውና እሺ መሳይ እቺን ሳዳምጥካት ዛሬ የምትናገረውና ተናንት የተናገርኩ ጠቅላይ ሚኒስትሩ እኮ በባህሪውም በጸባውም ብዙ የምትማርበት በጣም ለሳቸው ክብሮት አለኝ ክብሮቴ ድዘኔ አክብሮት አለኝ ስትልነበረ እኮ ባለፈው የዛሬ 2 አመት ዛሬ ደግሞ ስለልቦናቸው እዛ በሻሻ ስለአደጉ ከተማ ይፈራሉ ከተማ መፍራታቸውን አላወቅም ነበር ያንን አሁን ነው ያወቀው አዎ ጠቅላይ ሚኒስትሩ ቆሻሻ አይወዱም ቀለም አይወዱም ለዛ ነው ከተማውን ብራን በብራን የሚያደርጉ እናት ስትቸገር አይወዱም ጥዳት ይወዳሉ ከቢሮአቸው ጀምሮ ከግቢያቸው ጀምሮ አሁን አዲስ አበባ ውስጥ ምን ያደረጉ ሶሪ ፍንፍኔ ውስጥ ምን ያደረጉ እንዳለ ቆሻሻ አይወዱም ሌቦችንም አይወዱም እንደናንተ አይነት አጭበርባሪዎችንም ጋፋ ወአርገተኒ ንጉሰ ኮዱበር ንትሞ የሮሳኑ ፈንያከ ከነ ኢያቱረን በላለፈቻቱ ረ ሙሚቸ ሚኒስቴራ ሞቱማዱ መካነ ድሮዳ አበቻቱር ማሊብ ጀርጀሬ ትንገለካ አመለከሲን ቀቦሮሞን ዋኑንዱ ማዳበቴ ይላል ቦረነከ ሰሜደጋሜ አዳን ኦሮሞ አዳን ቦረና ወንዱማዎችን ተቆም ቡርቃንከኛ አቺም ቦረኒ ጋፋሲ አርጉጀል ቀበስቴስታም ነጋውልቴ ሎን ነጋ ማቲ ነጋ ደቂቃ ሸን ነጋ ሲጋፋት ሲቆረታ አመለ አከሲቀም ጀሮ አከቴ ሲዛደብቴ ጋፋው አርገት ወልጉርቴ ዱፍ ቱቴ ገመሰነከስ ንቲሞ የሙሰነ ቆረቻቱር ለኪ ያ ወንተሳንጀረን ኩኑ ፍንታኔ ቢኮስ እንበኑ ያሰሙ ምቺ ሚኒስቴራ ከሰት ጉደቴ ሲያሰኑት ከሰት ደነቱ አደ ሰሙንከኝ ፍረጁን የሮኑ ትጋፈቻቱር ከናፉን ትሮዳበቻቱር ከናፍ ሞርማቱር ኢላለ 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 ወሪ ወጫንኩንስ ጋፋዛል ራዴቢያን ይነገረቹ ንትዱቸን አርጉደደምነ ሙምቺ ሚኒስቴራ ወጩ መጀራ ዳጋቱር እዳ ሙምቺ ሚኒስቴራ ከሲጀነ ንቲስ ያደጀራ ከናፉራን ነዱማ ለፈካውን ጋፋጀሪ ሙምቺ ሚኒስቴራ ቆለሳከሳ ፈሰለቀረ ገዲበው በቀጠ ጎለጎለ ሴትገልቱ ኩበነ ስንልቦና መጋላ ከንንቀምነ መጋላ ከንሶራቴ ሐረት ሙለቴ ከለሰ ዲቤሮ ቁታቱራኒ ሐሳቡ ምጪ ሚኒስቴራ ሮደር በጎዳን ተኩቱ ባየነት ቶለ ሐሳሳ ሐረት ዋን ተኩ ጀቹን በርባዱ እስን ለገፈችሱን በርባዱ ብዙ ወሬዎች ይሰማሉ ዲሞግራፊ ለመቀየር ነው ኦሮሞዎች ከተማ ለመመለስ ነው አንዳንዴም የተለያዩ ስሞች ይሰጣሉ የከተማው ህዝብ እንደሚገነዘበው ዲሞግራፊ መቀየር የሚባል ነገር የሚመጣው ለምሳሌ በሻሻ ንሰድና ሚቀለሱ ስለሆነ በሻሻ ውስጥ የሚኖሩ ሰዎች ቋሚ ሰዎች የነበሩ ሆነው ሰዎች ከጅማ ካጋሮ ከመጡ በሻሻ እንዲገቡና እንዲቀላቀሉ ሲፈለግ የሚሰራ ስራ ነው። አዲስ አበባ ውስጥ ከበቂ በላይ ኦሮሞ፣ ከበቂ በላይ አማራ፣ ከበቂ በላይ ጉራጌ፣ ከበቂ በላይ ትግሬ፣ ከበቂ በላይ ሁሉም አለበት። የሁለት 3 ሚሊዮን ከተማ እኮ 5 6 ገባ የሌለ ሰው ኖሮ ሰው ለማምጣት እንቸገርበት አይደለም። አዲስ አበባንስ የማን ከተማ ሆና ነው ማን ዲሞግራፊ የሚሰቃይባት ምንም አይገባኝም እኔ ባየገለተው ባሙመከኝ ፍንፍኔንስ ካን እኙታ አቴቲካኒ ዲሞግራፊ ማጋለት ትገደሩ ፍራካ ነው እንጂ ደን
kisin ke sanin mi sanun jettani wa qabachun dandeenyu baratu gingilcha asa ko guya rago le bulafi wanjer kun godan arba jer kun sabake nyar tige gesa jiran maqaballe sisan ummata ke nyar tigo da jiran worri afan kanan benne sirri takasinu battani sirri tikane zo battani mo sabab sab lamni biya ke nyar ke sawalin jirura rakko akasin qabattani mit sabab sab lamni kamio jirakkon kam worra harra iyammititi worra kalesa waggaso do mandar be iga ke nyar dangala saturan yu media ratiga dibane maqasa ba do ofne arab senembe pin alayya kakana garu ummata ke nyar tike su barbad ummata ke nyar arab su barbad motumma jirakko qabata wae motumma raha so dando motumma funduro dabachu dando motumma balale fachu dando garu motumma dan qabani ummata ke nyar tike saju ummata ke nyar arab saju ka oromot nu salpi saju akka oromot cilati nu dibaju what we have to do nu to mal gochu kam akuma kalesa gamaf gamana te nyar nu tis wolalu qamna nu tis wolitti dukasu qamna nu tis wol sappi su qamna nu tis ummata ke nyar nagado wu qamna har ummanni ke nyar rakko ni sajiru argaju salale ke satra ko hama ke sajiru dodda tra ko hama ke sajiru rako kana kan ummata ke nyaranga ajiru sabab ramidi rako oromo oromo gidduti umameda akka oromo tinuti bobba ajiru jarra ku da jaffa jere ndu batti debi mata ke sagannu da ajiru harammo nuti wali ke nya mata ke sawallau kamna haga yomitti ummata kunis nagade bota haga yomitti ummata ke nya rakacha malif da battani ofin lalta me bokonna ofif kenna ofilala ummanni ku waye ko mal jere me ofin jera ummata tidubachu duwa miti me ummata rada gefada hamma yomi katta sabinike hamma yomi qesa ratta jiraachu dadda basamnike hamma yomi wal salpisaf video le tokko fide tabachi sunnatin tolumale baaji arganjir refa walirra le waya walirra basde ilmo oromo qulla dirre gubatte dimne fon oromotim nete qulla bakketti istesun fon oromotim nete qulla alatti iste warabe sanyanchi istesun fon oromotim nete allattinyachi istekun oromo fin qabsa ajecha refa ilmo oromo tokko warabe sanyanchi sun sirrida hamma yomi timmotti de woggottan arfan shanantar bekana ke sajira yoma dabatu wantikun yomu mannike nya bokonna argatu jarro tokkon moye tokkotti gannutumti jarro bakatokkotti ummata ke nya salpis nuto haga yomitti wantikun tifu abban ilmasasadi afur manatti ise manabe bakketti gafa afu jolle oromo meqatu abba male guddachajir kan manirratti gubatu kan abban rajjefa kan hadir amma yomitti for how long amma yomitti tifu mi wolgawol gaggafadda ergama kamin qabaadde mitan jibbinsa kaminis qabaadde jaalala kaminis qabaadde mit gruwayn oromo nadiba media oromo jede gadi be afan oromo dubbatut rakko ummata kanan dubbaddo yote rakko kaminan dubbat barri hagin gilchu dawotto tab de gefatto take nya saganta gin gil ja gujarra fro nedum ne asuma rattigo lem nejirra torban ergabrana mawlid debnut nagawaqiyon nurjira daja saganta kenya biada qabatten nu barresa nagawaqiyot